ይህ የመማሪያ ቪዲዮ ታስቦ የተሰራው ለሐኪሞች ለድንገተኛና ጽኑ ህሙማን ክፍል ለተመደቡ ነርሶችና የህክምና ተማሪዎች የአቅም ግንባታ ስልጠና እንዲረዳ ታስቦ የተሰራ የስልጠና መሳሪያ ነው። ነገር ግን ያለበቂ መደበኛ ስልጠና መሳሪያዎች እንዲጠቀሙ የሚያደርግ ችሎታ ያጎናጽፋል ማለት አይደለም። እንዲሁም የአምራች ድርጅቱን ማንዋል አይተካም። የአምራች ድርጅቱን ምርቶች ለማስተዋወቅ አይደለም። ይህንን ቪዲዮ በአማርኛ ለማዘጋጀት የተሞከረ ቢሆንም ብዙ የእንግሊዝኛ ቃላት በቀን ተቀን የህክምና ስራ ላይ ስለምንጠቀም እዚህ ቪዲዮ ላይ ተካቷል። ለዚህም አዘጋጆቹ ይቅርታ ይጠይቃሉ። ሜካኒካል ቬንቲሌተር ውጫዊ ክፍሎችን እናያለን። ሜካኒካል ቬንቲሌተር ውጫዊ ክፍሎች በመናይበት ጊዜ ብዙ አይነት ሜካኒካል ቬንቲሌተሮች በአለም ላይ አሉ። ስለዚህ እያንዳንዱ ሜካኒካል ቬንቲሌተር ውጫዊ ክፍሎቹ ይለያያሉ። ስለዚህ በአይሲዩአችን ወይም በመነሰራበት ተቋም ያሉ ሜካኒካል ቬንቲሌተሮችን በደንብ ማወቅ ያስፈልገናል። እኛ ጋር እንኳን ብዙ አይነት ሜካኒካል ቬንቲሌተሮች አሉ። ለምሳሌ ይሄኛው የጂኢ R860 ሜካኒካል ቬንቲሌተር ነው። ቀጥሎ ደግሞ የፊሊፕስ ሜካኒካል ቬንቲሌተር አለን። እዚህ ጋር ደግሞ የሚንድሬ ሜካኒካል ቬንቲሌተር ይኖረናል። ሌላው ደግሞ የኤሮሜድ ሜካኒካል ቬንቲሌተር ይኖረናል። ብዙ አይነት ሜካኒካል ቬንቲሌተሮች ይኖራሉና የእያንዳንዱን ሜካኒካል ቬንቲሌተር ውጫዊ ክፍሎች ማወቅ ያስፈልገናል። ለአሁን ግን የጂኢን ሜካኒካል ቬንቲሌተር እንደማሳያነት እንጠቀማለን። ሌሎቹንም በየመሃሉ እናሳያለን ማለት ነው። ስለዚህ ሜካኒካል ቬንቲሌተሩን ውጫዊ ክፍሎቹን ለማየት በአራት መክፈል እንችላለን። አንዱ ከታካሚው ጀምሮ እስከ ሜካኒካል ቬንቲሌተራችን ያለውን ክፍል ቲዩቢንጉን ለብቻ ማየት እንችላለን። ሁለተኛው የሜን ሜካኒካል ቬንቲሌተር ዩኒቱን እናያለን። ቀጥለን ደግሞ ሞኒተሪንግ ዩኒቱን ኮምፒውተራይዝድ ዩኒቱን እናያለን። በስተመጨረሻ ደግሞ ሜካኒካል ቬንቲሌተሩን ከኦክሲጅን ሲስተም የሚያገናኘውን ፓርት እናያለን ማለት ነው። ይሄ ከዚህኛው ስንጀምር አርቲፊሻል ላንግ ታካሚውን ለማስመሰል የተዘጋጀች ናት። እሱን ኮምፎርታብሊ ቲዩቡን እንዲያገናኝ የኤልቦ የምንላት ፓርት ትኖራናለች እዚህ ጋር። ከኤልቦ ቀጥሎ ኤችኤምኢ ፊልተር አለ እዚህ ጋር። ይሄ ዩዝ ኤንድ ስሮ የሆነ ቴምፖራሪ የሆነ ሂዩሚዲፋየር ኤንድ ፊልተር ነው። ስለዚህ ብዙ ማሽኖች ደግሞ ይሄኛው ቴምፖራሪ ነው። ብዙ ማሽኖች ደግሞ አክቲቭ ሂዩሚዲፋየር አለ። በኤሌክትሪክ የሚሰራ ሂዩሚዲፋይ የሚያደርግልን አክቲቭ ሂዩሚዲፋየር ይኖራቸዋል ማለት ነው። እንደ ፊልተርም እንደ ሂዩሚዲፋየርም ደግሞ ኤችኤምኢ ፊልተርን መጠቀም እንችላለን። ከዛ ቀጥሎ ይሄ ቬንቲሌተር ሰርኪዩቱን ነው። ሰርኪዩቱ መጀመሪያ ላይ ዋይ ቲዩቢንግ አለን። ይሄ ራሱም ዋይ ይመስላል። ዋይ ቲዩቢንግ ፓርቱ አለን። ከዛ ሲቀጥል ሰርኪዩቱ ሁለት ክፍል አለው። አንደኛው ይሄንን ተከትላችሁ እንደምታዩት እዚህኛው ላይ የኢንሃሌሽናል ቲዩብ አለን። ወደ ታካሚው የሚመጣ ቲዩብ ይኖረዋል። ይሄኛው ደግሞ ኤክሳሌሽናል ከታካሚው የሚወጣውን አየር በማሽኑ ወደ ውጪ የሚያስወጣልን ክፍል ይኖራል። ይሄ ሰርኪዩት የሚመከረው ለአንድ ታካሚ አንድ ሰርኪዩት። ከዛ በተጨማሪ ደግሞ ይሄንን ለማጽዳትም ስለሚያስቸግር ሮጌትድ ስለሆነ ኢንፌክሽን ፕሪቨንት ለማድረግ እንዲያመቸን ይሄን ሰርኪዩት ለአንድ መጠቀም። ከዛ ውጪም ደግሞ ከ5-6 ቀን በኋላ ወይም ደግሞ ብዙ ሶክድ ከሆነ መቀየርም ሊያስፈልገን ይችላል ማለት ነው ይሄኛውን ሰርኪዩት። ይሄ ሰርኪዩት ደግሞ የህፃናትና የአዋቂዎች ሰርኪዩት የተለያየ ሊሆን ይችላል። አንዳንድ ማሽኖች ደግሞ የራሳቸው የሆነ ስፔሲፊክ የሆነ ሰርኪዩት ይጠቀማሉ። ስለዚህ ብዙ ማሽኖች ጀነራል የሆነ ሰርኪዩት ይጠቀማሉ። የራሳቸውን ሰርኪዩት የሚጠይቁ ከሆነ ደግሞ ስፔሲፊክ የሆነ የራሳቸውን ሰርኪዩት መጠቀም ያስፈልገናል። ከዚህ በኋላ የምናየው ሜን ቬንቲሌቲንግ ዩኒቱ ነው። አሁን የዚህ ማሽን ሜን ቬንቲሌቲንግ ዩኒቱ ይሄኛው ነው። ይሄ እዚህ ቦታ ላይ ዋና ከየማሽናችን ማወቅ ያለብን ክፍሎች ይኖራሉ። ለምሳሌ ይሄኛው የኢንሃሌሽናል ወይም ደግሞ አውትሌቱ ነው። ሜካኒካል ቬንቲሌተሩ ቬንቲሌት ሲያደርግ ኤር ወደ ታካሚው የሚሄድበት አውትሌቱ አለ፣ ኢንሃሌሽናል ፖርት የምንለው። ስለዚህ ይሄ ለዚህ ማሽን ኢንሃሌሽናል ፊልተር አብሮት አለ። ለዚህ ማሽን ኢንሃሌሽናል ፊልተሩ ቢያንስ ለአንድ አመት ሶክ ካልሆነ ለአንድ አመት መጠቀም እንችላለን ፊልተር። ስለዚህ የእያንዳንዱ ማሽን የሚኖረው ፊልተር ይኖረዋል። ለምሳሌ ፊሊፕስ ማሽን የራሱ የሆነ ፊልተር አለው። አንዳንዱ ለብዙ ጊዜ የምንጠቀመው ስቴራላይዝ ያደርጋል፣ አንዳንዱን ደግሞ ዩዝ ኤንድ ስሮ የሆኑ። ስለዚህ የእያንዳንዳችንን ማሽኑን የኢንሃሌሽናል ፊልተሩን ፕሮፐርቲ ማወቅ ያስፈልገናል ማለት ነው። ከዛ ቀጥሎ አስፈላጊ የሆነው ፓርት ኤክስሃሌሽናል ዩኒቱ ነው። ስለዚህ ከታካሚው የሚመጣው
አየር ወደ ውጪ ወደ ማሽኑ ገብቶ ወደ ውጪ የሚወጣበት ኤክሳሌሽናል ዩኒት አለው። ይሄ ለዚህ ማሽን ኤክሳሌሽናል እቺኛዋ የምታዩት ክፍል ናት ማለት ነው። ለብዙ ማሽኖች ለእያንዳንዱ ታካሚ ማጽዳት ያስፈልገናል። የራሱ የማሽኑ ስፔሲፊኬሽን አለው በምን እንደምናጸዳ። ይሄ ለምሳሌኛ በአብዛኛው በሃይድሮጂን ፔሮክሳይድ ለ20 ደቂቃ ሶክ እናደርጋለን። ይሄንን ሌሎችም ሜቶዶች ይኖሩታልና የማሽኑን ስፔሲፊክ የሆነ how to clean it የሚለውን ማወቅ ያስፈልገናል ማለት ነው። ፓርቶቹን እየከፋፈለን ዳያፍራሙን ሌሎችንም ማውጣት ያስፈልገናል ለማጽዳት። ከዛ በጥንቃቄ ነው ይሄኛውን የምንመልሰው እንደገጠመ ማወቅ ያስፈልገናል ማለት ነው። ሌላኛው ብዙ ማሽኖች ላይ አብሮ ያለው ነገር ናቡላይዘር ነው። ስለዚህ ናቡላይዝ ማድረግ ስንፈልግ ለምሳሌ ሳልቡታሞል ናቡላይዝ ማድረግ እንችላለን። በአሁኑ ሰዓት ደግሞ አንቲባዮቲኮችም ላይክ ጄንታማይሲን ናቡላይዝ መደረግ ጀምሯል። ስለዚህ ናቡላይዝ ማድረግ ስንፈልግ እቺኛዋን ከማሽኑ ከቲዩቡ ጋር በማገናኘት ናቡላይዝ ማድረግ እንደምንችል ነው። ሶ የሜን ቬንቲሌተር ዩኒቱ ሌላ ማወቅ ያለብን ክፍሎች ማብሪያ ማጥፊያውን ነው። ኦን ኤንድ ኦፍ ማድረጊያውን ፓርት የእያንዳንዱ ሜካኒካል ቬንቲሌተር ቦታው ይለያያል። ለምሳሌ የፊሊፕስ ቬንቲሌተር ከስሩ አለ። አዳዲስ የሆኑ ፊሊፕስ ቬንቲሌተሮች ቦታቸውን ይቀይራል። ስለዚህ ማብሪያ ማጥፊያውን ማወቅ ያስፈልገናል። የዚህ ማሽን ማብሪያ ማጥፊያው ከጀርባ ነው የሚሆነው። ሌላኛው ማወቅ ያለብን ደግሞ ፓወር ፕላጉን ነው። ሶኬት ምን ሰካበት ቦታውን የሁሉንም ማወቅ ያለብን ይኖርብናል የማሽኑን። ስለዚህ እዚህ ማሽን ላይ ፓወር ፕላጉ ከጀርባው አለ። ከዚህ ማሽን የሜን ቬንቲሌተር ዩኒት ማወቅ ካለብን ክፍል አንዱ ከኦክሲጅን ጋር የሚገናኝበት ክፍል ነው። በደንብ መጥበቁን ማረጋገጥ ያስፈልገናል ከኦክሲጅን ጋር የሚገናኝበት ክፍል። ሌላ እንደየማሽኑ አይነት ደግሞ ከሜዲካል ኤር ጋር የሚገናኝበት ክፍል አለው። ስለዚህ ሜን ቬንቲሌተር ዩኒቱ ከታካሚው ጋር የሚገናኝበት ክፍል አለ። ቀጥሎ ደግሞ ከኦክሲጅን ሶርስ እና ከሜዲካል ኤር ጋር የሚገናኝበት ክፍል አለው። ስለዚህ ኦክሲጅን ሶርስ ሁለት አይነት ሊሆን ይችላል። አንዱ ሴንትራል ጋዝ ካለን አሁን ይሄ ማሽን እየተጠቀምን ያለ ነው ሴንትራል ኦክሲጅን ሲስተም አለን። ኦክሲጅኑ ከሴንትራል ኢምፕላንታችን ይመጣል ግድግዳው ላይ በቲዩቡ ሜን ቬንቲሌተር ዩኒቱ ይገባል። ሌላኛው አማራጭ ደግሞ በሲሊንደር ተሞልቶ የመጣ ኦክሲጅን ጋር ይሄኛውን ቲዩብ ማገናኘት ያስፈልገናል ማለት ነው። ይሄንን መፍታትና ማሰር ሁላችንም ማወቅ ያስፈልገናል ማለት ነው። ከዛ ውጪ የሜዲካል ኤር ነው። ሜዲካል ኤር ሁለት አይነት አለው። አሁንም ይሄኛው ማሽን ሜዲካል ኤር ራሱ ኮንሰንትሬተር ኮምፕረሰር አለው እንደ ቴምፖራሪ የምንጠቀምበት። ከዛ ውጪ ደግሞ ሜዲካል ኤር ትሪትድ የሆነ ከሴንትራል ጋዛችን ሊመጣልን ይችላል። ይሄ ሜዲካል ኤሩ ከሴንትራል ጋዝ መጥቷል። ለምሳሌ ኤፍአይኦቱ 50% ብለን ለታካሚው ስንሰጥ 50%ቱን ፍሬሽ የሆነ ፍሪ ኦክሲጅን ይሰጥልናል። ቀሪውን 50%ቱን ሜዲካል ኤር ይሰጥልናል ማለት ነው። ይሄ የሜዲካል ኤሩ ነው። ሶ ሲሊንደር ካለን ሜዲካል ኤሩን ከኢንቫይሮንመንቱ ይወስዳል። ኦክሲጅኑን ከሲሊንደሩ ይወስድና ለታካሚው የተመጣጠነ አየር ይሰጠዋል ማለት ነው። አራተኛው ክፍል የሜካኒካል ቬንቲሌተር ማወቅ ያለብን ክፍል ሞኒተሪንግ ዩኒቱ ነው። እያንዳንዱ ሜካኒካል ቬንቲሌተር ከውጪ የራሱ የሆነ ሞኒተሪንግ ዩኒት አለ። ስክሪኑ ላይ ደግሞ የራሱ የሆነ ሞኒተሪንግ ዩኒት ይኖረዋል። የዚህም አሁን ይሄ ሞኒተሪንግ ዩኒቱ ነው፣ ኮምፒውተራይዝድ ነው። ስለዚህ የምንፈልገውን ነገር የምንሞላበት ሞኒተር የምናደርግበት ኤንድ ዲስፕሌይ የምንሞላበት ዲስፕሌይ የሚያደርግልን ፓርት ነው። ሶ ይሄን ፓርት እንዳልነው እያንዳንዱ ማሽን የተለያየ ቦታ አቀማመጥ ይኖረዋል። ግን በአብዛኛው የሚሰሩት ነገር ተመሳሳይ ነው፣ የሚሉትም ነገር ተመሳሳይ ነው የሚሆነው። ስለዚህ የማሽናችንን ማወቅ ነው የሚጠበቅብን። ከውጪ ያሉትን ነገሮች ብናይ አሁን የዚህን ሜካኒካል ቬንቲሌተር ለምሳሌ እዚች ጋር አላርም ምልክት አለች። እቺ አላርም ምልክት ማሽኑ አላርም የሚያደርግብን ወይ የሚጮህ ከሆነ ቴምፖራሪ ለ2 ደቂቃ ያህል ይሄንን ፕሬስ ብናደርገው አላርሙን ማቆም ያስችለናል ማለት ነው። ሌላ ኦክሲጅን አለው እዚች ጋር ለምሳሌ ሰክሽን ብንሰራ ሌላ ፕሮሲጀር መስራት ብንፈልግ ኦክሲጅን 100% ማድረግ ከፈለግን ኢዝሊ ይሄንን ፕሬስ በማድረግ 100% ማድረግ እንችላለን። ሌላኛው ይሄኛው ቬንቲሌተር የስክሪንሾት ካሜራ አለው። ይሄን ፕሬስ በመናደርግበት ሰዓት ስክሪኑ ላይ ያለውን ፓራሜትር ስክሪንሾት አድርጎ ያስቀምጥልናል ማለት ነው። ሌላኛው ሎክ ማድረጊያ አለው። ብዙ ማሽን ቦታዎቹ ይለያያሉ እንጂ ሎክ ማድረጊያ ቦታ አለው። ይሄንን ነካን ማለት ማሽኑን
ለማጽዳትም ይሁን ለሌላ ነገር ስንነካካው ፓራሜትሮቹ አይቀየሩም ማለት ነው። ሌላኛው ይሄኛው ኖብ አለ ናቪጌሽን ኖብ ወደ ምንፈልገው ክፍል የማዛዟሪያ ናቪጌሽን ኖብ ይሆናል። ሌላው ስክሪኑ ላይ ያሉትን ነገሮች ፓራሜትሮቹን ለማየት ደግሞ መካኒካል ቬንቲሌተራችንን ኦን ማድረግ ያስፈልገናል። ሞኒተሪንግ ዩኒቱን ከውጫዊ ክፍሎች አይተናል። እዚህ ጋር አላርም ይኖረናል። ከውጫዊ ክፍሎች ውስጥ አላርሙ በከለር ነው የሚያሳየን። ቀይ ይሆናል፣ አረንጓዴ ይሆናል፣ ኦሬንጅ ይሆናል፣ የተለያየ ከለር ይሆንና እንደ አላርም ሌቭሉ ያሳየናል። ምንም አላርም ከሌለው ወይ አረንጓዴ ይሆናል ወይ እንደዚህ ይጠፋልናል ማለት ነው። መካኒካል ቬንቲሌተሩን ኦን ካደረግን በኋላ ስክሪኑ ላይ ዲስፕሌይ ያደርግልናል ሞኒተሪንግ ዩኒቱ። ስለዚህ ዲስፕሌይ የሚያደርግልን እንደየመካኒካል ቬንቲሌተሩ ይለያያል። በአብዛኛው ግን እንደዚህ ማሽን ሴት ያደረግነው ፓራሜትሮችን የምናይበት ፓርት ይኖረናል ማለት ነው። እነዚህ ሴት ያደረግናቸው ፓራሜትሮች ናቸው። ከዛ ቀጥለን ስታንድ ባይ ለማድረግ በተለያየ ማሽን የተለያየ ይሆናል። ከዛ ውጪ ፕሬሸር ሊሚቱን ማክሲመም ሚኒመም ፕሬሸሩን ለማሳየት ነው ይሄኛው። ከዛ ይሄኛው ቬንቲሌተር ዌቭ ፎርም ቬንቲሌተር ዌቭ ፎርሙ ለሞኒተር በጣም ያገለግለናል። ከዛ ውጪ ይሄኛው ፔሸንት ፓራሜትሮችን እናያለን። እዚች ጋር የሞላናቸውን ሴት ፓራሜትር አይተናል። ይሄኛው ደግሞ ፔሸንት ፓራሜትር እናያለን። ለምሳሌ ታካሚው እያገኘ ያለው አክቹአሊ ኤፍአይኦቱ ስንት ነው፣ ፒፑ ስንት ነው፣ ፒክ ኢንስፓይራቶሪ ፕሬሸሩ ስንት ነው እያለ የፔሸንት ፓራሜትሩን እዚህ ጋር ዲስፕሌይ ያደርግልናል።